ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን ዋና ዋናዎቹን ያስቀደመው አራት ማዕዘን ዜናችን ከኢትዮጵያ ቴሌቪዥን በቀጥታ የሚተላለፍ ነው። ሰለሞን ኃይለ ኢየሱስ ነኝ። ለትግራይ ክልል ዘላቂ ሰላምና መረጋጋት ለማምጣት ከጊዜያዊ አስተዳደሩና ከጸጥታ ኃይሉ ጋር በጋራ እንደሚሰሩ የኢትዮጵያ ዜና አገልግሎት ያነጋገራቸው የአዲ ዳሮና ሽሬ ከተማ ነዋሪዎች ተናገሩ። ነዋሪዎቹና ተፈናቃዮቹ ከጊዜያዊ አስተዳደሩና ከመከላከያ ሰራዊት ጋር ለዘላቂ ሰላምና መረጋጋት እንደሚሰሩም ተናግረዋል። አለሚልፉ የህዋት ቡድን ጥቅምት 24 ቀን 2013 ዓ.ም ምረት በአገር መከላከያ ሰራዊት የሰሜን እዝ ላይ ጥቃት መፈጸሙ የሚታወስ ነው። ቡድኑ ያሰማራቸው የጥፋት ኃይሎች በሰራዊቱ ላይ ከፈጸሙት ክህደት ባሻገር በተለያዩ የክልሉ አካባቢዎች በመኖሪያ ቤቶችና አገልግሎት ሰጪ ተቋማት ላይ ዝርፊያና ውድመት አድርሰዋል። መንግስት የህዋት የጥፋት ቡድንን ወደ ህግ ለማቅረብ በወሰደው የህግ ማስከበርና የህልውና ዘመቻ የተለያዩ አካባቢዎች ሰላም እና መረጋጋት በማምጣት ማህበረሰቡም ወደ መደበኛ እንቅስቃሴው እየገባ ይገኛል። ቀደም ሲል በጸጥታ ስጋት ተፈናቅለው የነበሩ የአዲ ዳሮና ሽሬ ከተማ ነዋሪዎች እንዳሉት ለትግራይ ህዝብ አለኝታ የሆነው የሀገር መከላከያ ሰራዊት ከትግራይ ህዝብ ጋር የተዋለደና የተዛመደ እንዲሁም የልማት አጋዥ ሆኖ የቆየ ሲሆን የህዋት ቡድን ግን በካሃዲነት ጥቃት ማድረሱ እንዳሳዘናቸው ገልጸዋል። ያለ መከላከያ አግብተዋል ወልደዋል ቤትም ሰርተዋል አብረን ምንኖር ነበር ነው ማለት ነው። ግን በተፈጠረው ያሳዝናል ማለት ነው። በተሳሳተ የህዋት ፕሮፖጋንዳ ፈርተው ወደ በረሃ ሸሽተው እንደነበር ያስታወሱት አስተያየት ሰጪዎቹ አሁን ላይ እነርሱን ጨምሮ በርካቶች ወደ መኖሪያ ቀያቸው መመለሳቸውን ተናግረዋል። ሆኖም የህዋት ቡድን የተለያዩ መሰረተ ልማቶችንና የህዝብ ሀብቶችን ዘርፎና አውድሞ በመሄዱ አሁን ላይ መቸገራቸውን በመግለጽ የፌዴራል መንግስትና ጊዜያዊ አስተዳደሩ የጀመሩትን የመልሶ ግንባታ በማፋጠን ለአገልግሎት እንዲያበቁላቸው ጠይቀዋል። ለዚህም ከጊዜያዊ አስተዳደሩና ከጸጥታ ኃይሉ ጋር በመተባበር በሁሉም አካባቢዎች ዘላቂ ሰላምና መረጋጋት እንዲኖር እንደሚሰሩም አረጋግጠዋል። እኛ ሰላም እንዲሆንልን እንፈልግ። ሰላም ሲሆን ደግሞ ያኔ ሁሉ ሰው በቃ ሰው መሆኑን እናቃለን። ሰው መሆኑን ማወቅ ካለብን ግዴታ ደግሞ ሁሉን ተባብሮ ለሀገር መቆም አለበት ነው። አሁን ለህጉ ታጣለክረ እቀጥላለሁ። ህይወቴም ጭምር ልጆች የጥምር ዩኒቨርሲቲ ተማሪ ወለታሉኝ። እነሱ ይዤ አገሬ ህዝቤ ይዤ ለአገሩ ለመንግስቱም በጣም በህይወቴ አገለግላለሁ። እና ሰላም እንፈልጋለን። መለያየት የለብንም። አማራ፣ ትግሬ፣ ኦሮሞ ሳንል አንድ ሆነን ሀገራችን እንድንገነባ እንጂ አሁን መለያየት የለብንም። ያለን እኛ ተስፋ የፌዴራል የመከላከያ ጎብቶ እዚህ እንደነበር ነው፣ በፊት እንደነበር ነው፣ አብረን ተጋግዘን እንድንኖር ነው እኛ የምንፈልገው። ስለዚህ እኛም ሰላም ከተፈጠረ በረሃ ያለ ሰው ለማምጣት ያው ምንም አይከብድም ማለት ነው። እኛም ዝግጁ ነን። የፌዴራሉ መንግስት በትግራይ ክልል የተለያዩ አካባቢዎች ሰብአዊ ድጋፎችን እያደረሰ ሲሆን የመልሶ ግንባታና ወንጀለኞችን የማደን ስራም ተጠናክሮ ቀጥሏል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። ጁንታውን በቁጥጥር ስር ለማዋል መንግስት ባካሄደው ህግ የማስከበር ዘመቻ ሴት የፌዴራልና የመከላከያ ሰራዊት አባላት የነበራቸው አስተዋጽኦ ከፍተኛ እንደነበረ የሚታወስ ነው። በጁንታው ታግተው ከነበሩ ሴት ፌዴራል ፖሊስ አባላት አንዳንዶቹ መሳሪያችንን አናስረክብም በማለት ከፍተኛ መስዋዕትነት ከፍለው መከላከያ መቀሌን ሲቆጣጠር ከመከላከያ ሰራዊት ጋር ተቀላቅለዋል። እነኚህን ሴቶች በተመለከተ ፌዴራል ፖሊስ ኮሚሽን መረጃውን አድርሶናል። ሰናይት ንጉሴ እንደሚከተለው አጠናቅረዋለች። የጁንታውን ኃይል ለመደምሰስ በተካሄደው ህግ የማስከበር ዘመቻ የመከላከያ ሰራዊትና የፌዴራል ፖሊስ ሴት አባላት በግንባር ያሳዩት ቁርጠኝነት በታሪክ ሲታወስ ይኖራል። በጁንታው ታግተው የነበሩ ሴት የፌዴራል ፖሊስ አባላት መከላከያ ሰራዊት መቀሌን ሲቆጣጠርና ከእገታ ሲወጡ ያሳለፉትን የጀግንነት ታሪክ መናገር ጀምረዋል። ከነዚህ ጀግና ሴቶች አንዷ ኮንስታብል አስካለች አባይነህ መንግስት ያስታጠቀኝን መሳሪያ አሳልፌ አልሰጥም በማለት የእሷንና የጓደኛዋን መሳሪያ ደብቃ ለእኩይ ዓላማ እንዳይውል አድርጋለች። ይሁን እንጂ ሂደቱ የህይወት መስዋዕትነትን እስከ መክፈል የሚያደርስ እንደነበር ትናገራለች። መሳሪያሽን ስጪ፣ የት ነው አረግሹ? የደበቅሹ ቦታ እኛን ይዘሽ ሂጂ አሉኝ። እኔ መሳሪያ ለወተ ብዬ የት እንደጣልኩ አላቅም፣ ማን እንደወሰደ አላቅም። መሳሪያ እኔ ጋር የለም አልኩት። ካልሰጥሽ እንገላለን አሉ። እሞታለሁ፣ መጀመሪያ እሞታለሁ ብዬ ቃል ገብቼ ነው የገባሁት። አንድ ህይወት ከሞትኩ አንድ ህይወት እሞታል እንጂ ሌላ ነገር ከዚህ ምን ይቀራል? እኔ የለኝም መሳሪያ፣ እሞታለሁ ግደል አልኩ ስለው በቃ
ቲሞቻለሽ ወስሽ አትፈልግም በተሰቦሽን ሄደሽ አትረጅም እንዴ ለምንድን ነው እንደዛ የምትሆን የመንግስት ንብረት ሲጫሉ እኔም ሞታለሁ ሲጀመር ለመሞት ነው የገባሁት ወታደርና ከሞትኩ ክብሬ ነው ምንም አይጎለኝም ሞታለሁ አንድ ወት ይያለው አልኩት እንደዛ ስለው አንቺ እስረኛ ትሆናለሽ እንጂ ወደዛ እነሱ ጋር አትቀላቀልም አለው እስረኛ ሆናለሁ እንዳንድ የፈለጋችሁትን አርጎ እኔ ሆናለሁ ችግር የለም ከዚህ በኋላ የሚቀረኝ ነገር የለኝም እንደዛ ስለው በቃ አሳይዋሉ ለብቻና አስወጥቶ እስከ 10 ሰዓት ነው ለብቻ ቆየን እንደ ኮንስታብል አስካለች ሁሉ በርካታ ውጣውረዶችን አልፈው ወደ ሰራዊቱ ተቀላቅለው መደበኛ ተልኳቸውን በመወጣት ላይ የሚገኙት ሴት የፌደራል ፖሊስ አባላት የተፈጸመው ግፍ ግን ወገን በወገኑ ላይ ያደርገዋል ተብሎ የማይታሰብ ነበር ብለዋል እናንተ አሁን እኛ በሰራዊቱ ጠይቀናቸዋል ተጥቃውሩዱ ብለን እና የትኛው መንግስት አለ ብላችሁ ነው ማን ሊደርስላችሁ ነው ከኛ ጋር ውጊያ የጀመራችሁት ለማለቅ ካልሆነ በስተቀር አሉ ምሽግ ይዘው ያልሞቱት ማለት ነው ምሽግ ይዘው አልወጣሏቸው ሲተኩሱ ማለት ነው ከዛን እሳት ለኮሱባቸው ሬሳ እንደ ባንዲራ የሚሰቀልበት ቁስለኛውም እዛ በሰቃቂ ሁኔታ ሚያክመው ጠፍቶ ሞቷል መቶም ተማርከው ከመጡ በኋላ አንተ ነህ አይደል ቀድም ስትተኩስ የነበረው ተብሎ ይገደላል እዛው ላይ እየተጎተተ አስፋልት ድረስ የተጎተተ ነው የሄደው በገታ ላይ የነበሩ ሴት የፌደራል ፖሊስ አባላቱ አሁን ላይ ሙሉ በሙሉ መደበኛ ተልኳቸውን የጀመሩ ሲሆን ያደረግነው ተጋድሎ ለእናት ሀገር ቢያንስ እንጂ የበዛል ነበርም ብለዋል ዜናዎቻችን ይከተላሉ ስኬታማ ሴቶች ለወጣ ሴቶች ልምዳቸውን የሚያካፍሉበትና የሚመክሩበት መርሃ ግብር ይፋ ሆነ የሴቶች ሕጻናትና ወጣቶች ጉዳይ ሚኒስቴር ያዘጋጀው ይህ የልምድ ማካፈልና የምክክር መርሃ ግብር በሀገሪቱ የሚገኙ ስኬታማ ሴቶች ወደ ከፍተኛ ትምህርት ተቋማት የሚገቡ ሴት ተማሪዎችን የሚያስተሳስር ሲሆን ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ይፋ ሆኗል። መርሃ ግብሩ በመጀመሪያው ዙር 50 ከፍተኛ ውጤት ያስመዘገቡ የመጀመሪያ አመት ዩኒቨርሲቲ ተማሪዎች ይካተቱበታል ተብሏል። የተመረጡት ተማሪዎች ታዲያ በኢትዮጵያ በተለያዩ መስኮች ስኬታማ የሆኑ ሴቶች በአንድ ለአንድ ተከታታይ ግንኙነት ልምዳቸውን የሚያካፍሏቸውም እንደሚሆን ይጠበቃል። እዚህ ጉዳይ ላይ እንቆያለን። ይሄን ጉዳይ የተካተለ የሚገኘው ባልደረባችን ኢዮብ ሞገስ ተጨማሪ ሐሳቦችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ኢዮብ እንደምን ቆየ? እስኪ የወጣት ሴቶች ልምዳቸውን የሚያካፍሉበት ይሄ መድረክ ከዚህ ቀደም ከነበረው በምን በምን ነጥቦች ይለያል? የተነሱ ሐሳቦችን ሰብሰብ አድርገህ ብታጋራን። መልካም ሰለሞን እንግዲህ እንደምናቀው በተለያየ ጊዜ በኢትዮጵያ የተለያየ አጋጣሚዎች የተፈጠሩ የታዋቂ ግለሰቦች ወይም ስኬታማ ግለሰቦች ለወጣቶች ልምዳቸውን የሚያካፍሉበት መድረክ ተከታትለናል። እነዚህ መድረኮች ግን አንድ ጊዜ የሚዘጋጁ ወይም ደግሞ ከሁለት እስከ 3 ጊዜ ብቻ የሚካሄዱ ናቸው። ነገር ግን ይህ የባውን ሰዓት ወይም በዛሬው ለት ይፋ የተደረገው ስኬታማ ሴቶች ወጣት ሴቶችን የማበረታታት የመደገፍ እንደዚሁም ደግሞ የመምከር ወይም ደግሞ ሜንቶር የማድረግ መርሃ ግብር በቋሚነት የሚካሄድ ሲሆን ለተከታታይ ጊዜ የአንድ ለአንድ ግንኙነት በማድረግ ስኬታማ ሴቶቹ ወይም ወጣት ከወጣት ተማሪዎቹ ጋር ግንኙነት በመፍጠር ያላቸውን ልምድ ያካፍላሉ። የሚገጥሟቸውን ችግሮች እንዴት ማለፍ እንደሚገባቸው ያላቸውን ምክረ ሐሳብ ይሰጣሉ። ከዚህም በተጨማሪም ደግሞ ከወጣት ሴቶች ወይም ደግሞ ከተማሪዎች የሚነሱ ጥያቄዎችን ያለፉባቸው መንገዶች አስመልክቶ ወይም ደግሞ ራሳቸው ወጣቶች የገጠማቸውን ችግር በተመለከተ የሚያቀርቡላቸውን ጥያቄ ምላሽ ይሰጣቸዋል። ይህ ደግሞ ከሴቶች ያለፉባቸውን መንገዶች እንዴት እንደሆነና ለፍኬት እንዴት እንደበቁ ለማሳየት ጭምር ነው። ከዚህም በተጨማሪም ደግሞ ሴቶች ወይም ደግሞ ወጣት ሴቶች ወይም ተማሪ የሆኑ ሴቶች የሚገጥማቸውን ችግር እንዴት ማለፍ እንዳለባቸው መንገድ ያመላክታሉ፣ አቅጣጫዎችን ያሳያሉ። ይህም ደግሞ በመደበኛ ትምህርት የሚያገኙአቸውን ልምዶች የሚያገኙአቸውን ክህሎቶች ለማሳደግና በህይወት ልምዳቸው የሚገጥማቸውን ችግሮች ደግሞ ፊት ለፊት ለመጋፈጥ የሚያስችላቸው ይሆናል ማለት ነው። በዚህ መርሃ ግብር ላይ የሚሳተፉት ወይም በመርሃ ግብሩ ላይ የሚሳተፉት ከፍተኛ የመንግስት የስራ ኃላፊዎች እንደዚሁም አርቲስቶች፣ አትሌቶች እና በተለያየ መስክ ስኬታማ የሆኑ ወጣቶች ስኬታማ ሴቶች ወጣቶችን ያበቃሉ፣ ያስተምራሉ። በዚህኛው ወገን ደግሞ ስልጠናውን የሚወስዱ ወይም ደግሞ ምክሩን የሚቀበሉት ደግሞ በዘንድሮ ወይም በመጀመሪያው ዙር መርሃ ግብር 50 ከተለያዩ ከፍተኛ የመንግስት ትምህርት ተቋማት የተውጣጡ የመጀመሪያ አመት ተማሪዎች ናቸው። እነዚህ ተማሪዎች የሚገጥማቸውን ችግር እንደዚሁም ደግሞ ማወቅ የሚፈልጓቸው ጉዳይ ላይ ከነዚህ ስኬታማ ሴቶች ጋር በመገናኘት ምክክርና ልምድ ልውውጥ የሚያደርጉ ይሆናል ማለት ነው። ይህ መድረክ ወደፊትም የሚቀጥል እንደሚሆንና ከዚህ ቀጥሎ የሚኖረው ዙር ደግሞ ሴቶች
ብቻ ሳይሆን ወንዶችንም በማሳተፍ ቁጥራቸውን ከፍ የማድረግ መርሃ ስራ እንደሚሰራ የተጠቀሰው በዚህ መርሃ ግብር ላይ ፕሬዝዳንት ሳለወርቅ ዘውዴ ተገኝተው ነበር። እሳቸውም ይህ መድረክ መዘጋጀቱ ሴቶችን ለማብቃት ለማበረታታትና የመንግስትን ጥረት በተለያዩ አካላት ለመደገፍ የሚያግዝ እንደሆነ ነው የተጠቀሱት። ፕሬዝዳንቷ በዚሁ መድረክ ላይ ያነሱት ሌላኛው ነጥብ ደግሞ መንግስት በቅርቡ ወይም ደግሞ ከለውጡ በኋላ የተለያዩ ማሻሻያዎችን እያደረገ ነው፣ ፖሊሲዎችን እየተመለከተ ነው፣ አደረጃጀቶችን እየፈተሸ ነው፣ መዋቅሮችን ጭምር ለሴቶች አሰራር ለሴቶች ውጤታማ ለማድረግ ከእድገቱ ተጠቃሚ እንዲሆኑ የሚያስችላቸውን የተለያዩ ድጋፍ እያደረጉ እንደሆነና ይህንን ድጋፍ ደግሞ ለማገዝ ይህ አይነቱ መርሃ ግብር ወሳኝ እንደሆነና የተለያዩ አካላት ይህንን ጉዳይ በትኩረት እንዲንቀሳቀሱበትና ሴቶችን በማብቃት የኢትዮጵያን ስኬት ውጤት ለማየት እንዲጥሩ ነው ጥሪ ያቀረቡት። በኢትዮጵያ ውስጥ በ10 አመት ቅድፋ ተደርጓል። እዚህ ቅድ ውስጥ ደግሞ አንደኛው ትኩረት የተሰጠው ሴቶችን ማብቃትና ከልማቱ እንደዚህም ደግሞ ከእድገቱ ተጠቃሚ እንዲሆኑ እኩል ተሳታፊ እንዲሆኑ ጭምር የሚያደርግ ነው። ስለዚህም ይህ መርሃ ግብር በዚህ ወቅት መጀመሩ ይህንን እድገት ይህንን ኢትዮጵያ የምትተልመው ንቅር ለማሳካት አጋዥ መሆኑን የተገለጸው። ሌሎች ጉዳዮችን ደግሞ በማታው የዜና ወጃችን እንመለስበታለን። ሰላም ዮሞገስ፣ በገዛ መስመራችን መረጃዎችን ስላጋራህን እናመሰግናለን። ምን አለ የራሴ ቤት መኖሬ? ቤት በዚህ ጊዜ ምን አይነት ቤት አታስቡ። አራስ ማዘን ዜናችን እንደቀጠለ ነው። በሀገሪቱ የሚስተዋለውን ሙስና በዘላቂነት ለመከላከል ህዝቡ በአግባቡ በማሳተፍ መስራት እንደሚገባ የህዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ተናገሩ። ሀገር አቀፍ የጸረ ሙስና መድረክ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎ በተገኙበት በጎንደር ከተማ ተጀምሯል። አፈ ጉባኤው ሙስና በሀገሪቱ የተጀመረውን የብልጽግና ጉዞ እንዳያስተጓጉል በጽናት መታገል ይገባል ብለዋል። ሙስናን መታገል በዋናነት ከራስ እንደሚጀምር የተናገሩት አፈ ጉባኤ ታገሰ ጫፎ ሙስና የሀገሪቱ እድገት የሚፈታተን በመሆኑ ጊዜ ሳይሰጠው ህዝቡን በአግባቡ በማሳተፍ በተደራጀ መንገድ መከላከልና ማስቆም እንደሚገባም አሳስበዋል። በሀገሪቱ ሙስናን ለመታገል የሚደረገውን ጥረት ለመደገፍ የህዝብ ተወካዮች ምክር ቤት አስፈላጊውን እገዛ እንደሚያደርግም ተናግረዋል። አፈ ጉባኤው በመድረኩ የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር አቶ ጸጋ አራጌና የአማራ ክልል ርዕሰ መስተዳድር አገኘሁ ተሻገርን ጨምሮ ሌሎች ከፍተኛ አመራሮችና ባለድርሻ አካላት እየተሳተፉበት እንደሚገኝ የኢትዮጵያ ዜና አገልግሎት ነው የዘገበው። ይቀጥላሉ ጉዳዮቻችን። በምዕራብ ዩናይትድ ስቴትስ ነዋሪ የሆኑ ኢትዮጵያውያንና ትውልደ ኢትዮጵያውያን ማይካድራን ጨምሮ በመላው ትግራይና በሌሎችም አካባቢዎች በህወሓት ጁንታ ቡድን በደረሰው የጭካኔ ድርጊት ሰለባ ለሆኑ ዜጎች ማቋቋሚያና የሰብአዊ ድጋፍ የሚውል ከ45,000 ዶላር በላይ ድጋፍ አሰባሰቡ። በሎስ አንጀለስ የፌዴሬ ቆንስላ ጀኔራል ጽህፈት ቤት አስተባባሪነት ጀግኖቻችንን እንዘክር፣ ወገኖቻችንን እንርዳ በሚል መሪ ሀሳብ በተካሄደው በዚሁ ድጋፍ ማሰባሰብ መርሃ ግብር ላይ ከ240 በላይ ኢትዮጵያውያንና ትውልደ ኢትዮጵያውያን የተሳተፉ ሲሆን አገሪቱ ድጋፍ በሚያስፈልጋት ጉዳዮች ሁሉ ድጋፋቸውን አጠናክረው እንደሚቀጥሉም በዚህ ወቅት ተናግረዋል። በሎስ አንጀለስ የፐብሊክ ዲፕሎማሲ አባላትም እስካሁን ለሁለተኛ ጊዜ በተዘጋጀ የዝክረ ጀግኖች መርሃ ግብር ከ74,000 ዶላር በላይ ድጋፍ ማሰባሰብ መቻላቸውን የኢትዮጵያ ቆንስላ ጀኔራል ጽህፈት ቤት ሎስ አንጀለስ የላከልን መረጃ ያመላክታል። በባሌ ዞን በተያዘው ዓመት በመጀመሪያው ዙር መስኖ ከ800,000 ኩንታል በላይ የስንዴ ምርት ለማምረት እየተሰራ ስለመሆኑ የዞኑ የእርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። በዞኑ ከ16,000 በላይ ሄክታር መሬት በስንዴ ለማልማት እየተሰራ ስለመሆኑም ተገልጿል። መለስ አምዴ ዝርዝሩን ይዟል። በባሌ ዞን በዝናብ በዓመት ሁለት ጊዜ ሰብሎችን ማምረት የተለመደ ነው። በተያዘው ዓመት ደግሞ ለምግብ ፍጆታ የሚሆነውን የስንዴ ምርት በሀገር ውስጥ በመስኖ አምርቶ ለመተካት የተያዘውን እቅድ ተከትሎ በዞኑ አርሶ አደሩ ስንዴ በመስኖ እንዲያመርት እየተሰራ ይገኛል ተብሏል። በዚህም አርሶ አደሩን ከዝናብ ጥገኝነት በማላቀቅ በዓመት ሶስት ጊዜ ወደ ማምረት ይሸጋገራል ነው የተባለው። በዞኑ ሲናና ወረዳ በ60 ሄክታር መሬት ላይ በኩታ ገጠም ማሳቸውን በስንዴ
ስንዴ መስኖ ይዘሩ አርሶ አደሮችም ከዚህ የመስኖ ስንዴም ከመህር የተሻለ ምርት እንደሚጠብቁ ነው የሚናገሩት። ኢሮጀል ቀባቲ ወንቁ ሚናኖ ከነረተን በረተም የስንዴ መስኖ እዚህ አካባቢ ስላልተለመደ የመጀመሪያችን ነው። በቀበሌና በወረዳ የሚገኙ የግብርና ባለሙያዎች በተደጋጋሚ ግንዛቤ ከሰጡን በኋላ ተቀብለን ወደዚህ ስራ ገብተናል። ከዚህ ቀደም ዝናብ ላይ ብቻ ጥገኛ ሆነን ስናመርት ነበር። አሁን ግን ስንዴ በመስኖ ማልማት ከጀመርን በአመት 3 ጊዜ ማምረት እንችላለን። በዚህ ምርታችን በማሳደግ ምርጥ ዘር ለሌሎች አርሶ አደሮች ማዘጋጀት እንችላለን። ንስ ወሪ ለፋናኖ ቢሻን ራቀምኑ እኛ ለመስኖ የሚሆን መሬት ያለን አርሶ አደሮች መንግስት ምርጥ ዘርና ማዳበሪያ ድጋፍ አድርጎልን እንዲሁም የግብርና ባለሙያዎች አስፈላጊውን ትብብር ካደረጉልን በኋላ በዚህ መልኩ የዘንድሮን ስንዴ ውሃ እያጠጣን ነው። ዘንድሮ በዞኑ ስንዴን በመስኖ ለማልማት ከማሳ ዝግጅት ጀምሮ እስከ ግብአት አቅርቦት ድረስ ለአርሶ አደሩ ድጋፍ በማድረግ የተሻለ ምርት ለማሰባሰብ ታቅዶ እየተሰራ መሆኑንም ነው የተጠቆመው። ያለው ነገር እርሻው ሙሉ ነገር ተጠናቆ ወደ ዘርም ገብተናል። እስካሁን ወደ 400 ሄክታር የሚሆን ዘር ማሳው በዘር ተሸፍኗል። ይህ ሁሉም ለሱ የሚያስፈልጉ እንቡቶች በሙሉ ተዘጋጅተው በዚህ ሰዓት ወደ ስራ ተገብቶ እየተዘራና የተዘራውም ደግሞ ውሃ በማጠጣት ላይ እንገኛለን። በማዳበሪያ ብቻ ነው አርሶ አደሩ በዚህ ሰዓት ገዝቶ እየተጠቀመ ያለ። ከዚህ በፊት አልተለመድም እዚህ አካባቢ። አሁን በዚህ ሰዓት ግን ባይለመድም ማልማት እንደሚቻል አምኖበት እኛ አርሶ አደር ሁሉም ባለው አቅሙን አሟጦ ወደ ስራው ገብቷል በዚህ ሰዓት ማለት ነው። ካናንዱራ ባሌ ቀመዲሮ ለማጃን ነው ሚሹ አርፋ ሳፊ ገናይ። ከዚህ ቀደም በዞኑ ስንዴ የሚመረተው በአመት 2 ጊዜ ነው። አሁን በተሻለ መልኩ ለ3ኛ ጊዜ በመስኖ ስንዴ ያመረተን ነው። ለምግብ ፍጆታ ወደ ሀገር ውስጥ የሚገባውን የስንዴ ምርት ለማስቀረት የታቀደው እቅድ ተግባራዊ ለማድረግ እንደ ዞን በ10 ወረዳዎች ይህንን የስንዴ መስኖ ተግባራዊ ከማድረግ ከ7000 ሄክታር በላይ መሬት ያዘጋጀን ሲሆን እስካሁንም ከ2300 በላይ ሄክታሩን በዘር ሸፍነናል። ሁሉም ቦታዎች ላይ አርሶ አደሩ ክላስተር በማቀናጀት ትልልቅ የውሃ ፓምፖችን ወደ ስራ እያስገባን ነው። በባሌ ዞን በመጀመሪያው ዙር ከ16000 ሄክታር መሬት በላይ በመስኖ ስንዴን በመዝራት ከ800000 ኩንታል በላይ ምርት ለማሰባሰብ መታቀዱ ነው የዞኑ የርሻና ተፈጥሮ ሀብት ጽህፈት ቤት ያስታወቀው። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ መለሰ አምዴ ባሌ ሮቤ። የኢትዮጵያ መንግስት የወሰደው ህግ የማስከበር ዘመቻ የሀገርን አንድነትና ህገ መንግስታዊ ስርዓቱን ከማስጠበቅ አንጻር ትልቅ ትርጉም ያለው ስለሆነ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ እንደሚደግፈው በ38ኛው ጉባኤ አስታውቋል። በጅቡቲ የተካሄደው ጉባኤ ኬንያና ሶማሊያ የገቡበትን መሻከር በሰላማዊ መንገድ እንዲፈቱና ዲፕሎማሲያዊ ግንኙነታቸውን እንዲጀምሩ በማድረግ ተጠናቋል። ተመስገን ሽፈራው በጉዳዩ ዙሪያ ተከታዩን ይዟል። 38ኛው የምስራቅ አፍሪካ አባል ሀገራት ኢጋድ መደበኛ ጉባኤ በጅቡቲ ተካሂዷል። ጉባኤው በዋናነት ሰሞናዊ ውጥረትና መካረር ውስጥ የገቡትን ኬንያና ሶማሊያ ወደ ሰላማዊ እንቅስቃሴና ዲፕሎማሲያዊ ድርድር እንዲመለሱ ማድረግ የቻለ በመሆኑ ስኬታማ እንዲባል አስችሎታል። ሁለቱ ሀገራት በነዳጅና ማዕድን የበለጸገ የባህር ይዞታ ይገባኛል በሚል መካረር ዲፕሎማሲያዊ ግንኙነታቸውን አቋርጠው ዲፕሎማቶቻቸው ወደ ሀገራቸው እንዲመለሱ እስከ ማድረግ የደረሰ ፍጥጫና መካረር ውስጥ ገብተው ነበር። ራሳቸውን ለውይይትም ዝግ አድርገው መቆየታቸው ይታወሳል። የቃጣናው ሀገራት ውይይት ከመጀመሩ በፊትም ጠቅላይ ሚኒስትር አብይ አህመድ የየብቻ ውይይት ከኬንያና ከሶማሊያ መሪዎች ጋር ያደረጉ ሲሆን ችግራቸውን በንግግር እንዲፈቱና ዲፕሎማሲያዊ ግንኙነታቸውን እንዲቀጥሉ ማድረግም ችለዋል። የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፈኪ መህመድ የሁለቱ ሀገራት ችግር የአህጉሪቱም ስጋት መሆኑን ጠቅሰው ለዲፕሎማሲያዊ ውይይቱ ያላቸውን ድጋፍ ተናግረዋል። The recent tension between Somalia and Kenya. በሶማሊያና በኬንያ መካከል ያለው ሰሞናዊ ውጥረት ለአፍሪካ ህብረትም ትልቅ ስጋት ነው። ስለዚህ ሁለቱም ሀገራት ችግሮቻቸውን በውይይት እንዲፈቱ ጥሪ አቀርባለሁ። ሌላው በምስራቅ አፍሪካ ቀጠና ግዘፍ ነስቶ የሀገር ውስጥም የውጭ ሚዲያዎችም ትኩረት ሆኖ የነበረው የኢትዮጵያ መንግስት በትግራይ ክልል የተሰገሰጉ ህገወጥ አመራሮች ላይ የወሰደው የህግ ማስከበር ዘመቻ ሲሆን የሀገርን ሉዓላዊነት የማስከበር ዓላማ የነገተና በአጭር ጊዜ የተሰራ በመሆኑ ኢጋድ ለተሰራውና እየተሰራ ላለው ህግን የማስከበር ዘመቻ ያለውን ድጋፍ በጉባኤው የገለጸበት ነበር። 38ኛው የምስራቅ አፍሪካ የልማት
በየመንግስታት ኢጋድ መደበኛ ጉባኤ In Ethiopia the federal government took bold steps to preserve the unity stability and respect for the constitutional order በኢትዮጵያ የፌደራል መንግስት የሀገሪቱን አንድነት ለማስቀጠልና ህገ መንግስታዊ ስርዓቱን ለማስጠበቅ ህጋዊ እርምጃ ተወስዷል። ይህም በሁሉም ዘንድ ድጋፍ ያለው ነው። በትግራይ የነበረውን የህግ ማስከበር ዘመቻ ተከትሎ የተፈናቀሉ ዜጎችን መልሶ ማቋቋም እየተሰራ ያለውን ተግባር ኢጋድን ጨምሮ ሁሉም ሊደግፈው ይገባል። የኢትዮጵያ መንግስትም በትግራይ ክልል የወሰደውን የህግ ማስከበር ዘመቻና አሁን እየተገበረ ያለውን የመልሶ ግንባታ ምዕራፍ አስመልክቶ ለባላገራቱ መሪዎች ሪፖርት አቀርቧል። የጎረቤት ሀገሮች እንደምታውቁት ሁሉም ከኢትዮጵያ መንግስት ጋር ቆመዋል በህግ ማስከበሩ ስራ ላይ። ስለዚህ አመስግነው ያለንበት ደረጃ የህግ ማስከበሩ ተጠናቆ ስደተኛ የመመለስና በውስጥ የተፈናቀሉ ወደ የቤታቸው የመመለስ ነው። ኢንፍራስትራክቸሮቹ የወደሙትን ተቋማቱን የመመለስ ነገር ነው። ግዚያዊ አስተዳደሩ ስራ እንደጀመረ ሪፖርት የማድረግ ነው። ያን ሁሉ አጠናቀን ወደ ክልላዊ ጉዳዮች ወደ ግጭት መፍታት ወደ ተቋማት ግንባታና ኢንፍራስትራክቸር ግንባታው ሊንኩ የሚቀጥልበትን ሁኔታ ነው። 38ኛው የቃጣናው ጉባኤ የሱዳን ወቅታዊ ሁኔታ ላይ የመከረ ሲሆን የደቡብ ሱዳን ጥምር የሽግግር መንግስት ሂደትም በጥሩ ሁኔታ ላይ ስለመሆኑ ገምግሟል። በሱዳንና በኢትዮጵያ ድንበር መካከል ያጋጠመውን ግጭት በውይይት ለመፍታት እንዲቻልም ጠቅላይ ሚኒስትር አብይ አህመድ ከሱዳን አቻቸው አብደላ ሐምዶክ ጋር በጅቡቲ ከቃጣናው ጉባኤ ጎን ለጎን መክረዋል። ቀጠናዊ ሰላምና መረጋጋት እንዲሰፍን የተለያዩ ውሳኔዎችን ሲያስተላልፍ የቆየው ጉባኤም ተጠናቋል። ይህ በእንዲህ እንዳለ የኢጋድ አባል ሀገራት በኢትዮጵያ በሰሜኑ የሀገራችን ክፍል የተካሄደውን የህግ ማስከበር ምጃ አድንቀዋል። በዚህ ውይይት የአፍሪካ ህብረት ኮሚሽነር ሙሳ ፋኪ መሐማትን ጨምሮ መሪዎች በአፍሪካ የሚፈጠሩ ችግሮችን አፍሪካዊ መፍትሄ በመስጠት በኩል ኢትዮጵያ የወሰደችው እርምጃ የሚደነቅ መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ ተናግረዋል። ናገሩ በግልጽ ነበር የተናገሩት ኢትዮጵያ የህግን የማስከበር የህግን የበላይነት በማስከበር ረገድ ያደረገችው የወሰደችው እርምጃ የሚደገፍ መሆኑ ይሄ ትልቅ ዲፕሎማሲ ሰክሰስ ነው። ከዛም አልፎ በዚሁ መድረክ ላይ የአፍሪካን ችግር በአፍሪካ የመፍታት በሚለው መርህና መንፈስ የኢጋድ ሀገሮች የአፍሪካ ሀገሮች የራሳቸውን ችግር በራሳቸው መፍታት በወሰዱት እርምጃ በኬንያና በሶማሊያ መሃል የተፈጠረውንም ክፍተት እዚሁ መድረክ ላይ መፍትሄ የመስጠት ከፍተኛ እንቅስቃሴ ነው የተደረገው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም ከኢጋድ መሪዎች ጋር ከሁሉም ጋር ግንኙነት ያደረጉበት በተለይም ከሱዳኑ ጠቅላይ ሚኒስትርም ጋር ባለፈው ሳምንት እዚህ ያደረጉትን ውይይት ቀጥለው አሁን ደግሞ ቅርብ ጊዜ የተፈጠረው የነበረውን አንፎርቹኔት ሂካፕስ የመፍታቱን አቅጣጫ አስቀመጡበትና በጠቅላላይ በሰክሰስ የተጠናቀቀ በሱዳን ያለውንም በደቡብ ሱዳን ያለውንም ችግር ለመፍታት ሌሎችንም የኢጋድ አባል አገሮችን ችግር ሰላማዊ በሆነ መንገድ ዲፕሎማቲክ በሆነ መንገድ ገንቢ የሆነ አቋም በመውሰድ ለመፍታት ኢጋድ ተነሳሽነት ያሳየበት ከፍተኛ መድረክ ነው የነበረው ማለት ነው። የአፍሪካ ህብረት የ2063 ፍኖተ ካርታ ተፈጻሚ እንዲሆን ግጭቶች በቀላሉ መፍታት የሚያስችል ስልት በመንደፍ የኢትዮጵያ ሚና ከፍተኛ መሆኑን አምባሳደር ዲና ሙፍቲ ተናግረዋል። ሙሳ ፋኪ ሲናገሩ በግልጽ ነበር የተናገሩት ኢትዮጵያ የህግን የማስከበር የህግን የበላይነት በማስከበር ረገድ ያደረገችው የወሰደችው እርምጃ የሚደገፍ መሆኑ ይሄ ትልቅ ዲፕሎማሲ ሰክሰስ ነው። ከዛም አልፎ በዚሁ መድረክ ላይ የአፍሪካን ችግር በአፍሪካ የመፍታት በሚለው መርህና መንፈስ የኢጋድ ሀገሮች የአፍሪካ ሀገሮች የራሳቸውን ችግር በራሳቸው መፍታት በወሰዱት እርምጃ በኬንያና በሶማሊያ መሃል የተፈጠረውንም ክፍተት እዚሁ መድረክ ላይ መፍትሄ የመስጠት ከፍተኛ እንቅስቃሴ ነው የተደረገው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም ከኢጋድ መሪዎች ጋር ከሁሉም ጋር ግንኙነት ያደረጉበት በተለይም ከሱዳኑ ጠቅላይ ሚኒስትርም ጋር ባለፈው ሳምንት እዚህ ያደረጉትን ውይይት ቀጥለው አሁን ደግሞ ቅርብ ጊዜ የተፈጠረው የነበረውን አንፎርቹኔት ሂካፕስ የመፍታቱን አቅጣጫ አስቀመጡበትና በጠቅላላይ በሰክሰስ የተጠናቀቀ በሱዳን ያለውንም በደቡብ ሱዳን ያለውንም ችግር ለመፍታት ሌሎችንም የኢጋድ አባል አገሮችን ችግር ሰላማዊ በሆነ መንገድ ዲፕሎማቲክ በሆነ መንገድ ገንቢ የሆነ አቋም በመውሰድ ለመፍታት ኢጋድ ተነሳሽነት ያሳየበት ከፍተኛ
መድረክ ነው የነበረው ማለት ከዚህም በተጨማሪ በጉባኤው ቀጠና የተሰሰረ እንዲፈጠር የኢትዮጵያ ገንቢ ተጽዕኖ እንደነበረም አንስተዋል። ሙሳ ፋኪ ሲናገሩ በግልጽ ነበር የተናገሩት ኢትዮጵያ የህግን የማስከበር የህግን በላይነት በማስከበር ረገድ ያደረገችው ወሰደችው እርምጃ የሚደገፍ መሆኑ ይሄ ትልቅ ዲፕሎማሲ ሰክሰስ ነው። ከዛም አልፎ በዚሁ መድረክ ላይ የአፍሪካን ችግር በአፍሪካ የመፍታት በሚለው መርህና መንፈስ የጋድ ሀገሮች የአፍሪካ ሀገሮች የራሳቸውን ችግር በራሳቸው መፍታት በወሰዱት እርምጃ በኬንያና በሶማሊያ መሃል የተፈጠረውንም ክፍተት እዚሁ መድረክ ላይ መፍትሄ የመስጠት ከፍተኛ እንቅስቃሴ ነው የተደረገው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድም ከጋድ መሪዎች ጋር ከሁሉም ጋር ግንኙነት ያደረጉበት በተለይም ከሱዳኑ ጠቅላይ ሚኒስትርም ጋር ባለፈው ሳምንት እዚህ ያደረጉትን ውይይት ቀጥለው አሁን ደግሞ ቅርብ ጊዜ የተፈጠረ የነበረውን አንፎርቹኔት ሂካፕስ የመፍታቱን አቅጣጫ አስቀመጡበትና በጠቅላይ በሰክሰስ የተጠናቀቀ በሱዳን ያለውንም በደቡብ ሱዳን ያለውንም ችግር ለመፍታት ሌሎችንም የኢጋድ አባል አገሮችን ችግር ሰላማዊ በሆነ መንገድ ዲፕሎማቲክ በሆነ መንገድ ገንቢ የሆነ አቋም በመውሰድ ለመፍታት ኢጋድ ተነሳሽነት ያሳየበት ከፍተኛ መድረክ ነው የነበረው ማለት ነው። ውጤታማ ነበሩ በተለይ ክሊር የሆነ ስርዓት ባልነበረበት የተተገበሩ በመሆናቸው ማህበረሰቡ የሚፈልገውን አገልግሎት ማግኘት ካልቻለ ይሄንን ፕሮጀክት ውጤታማ ነው ብለን እንደ ባህል መውሰድ አለ። የመሰረተ ልማት ያለብን ክፍተት መሙላት ላይ ትልቅ ሚና ተጫውቷል። መለኪያው ምንድነው? እርምጃዎች ስንወስድ የነበረው ምን እርምጃ ተወስዶ ምን ውጤት መጣ? መፍቴው ዘግይቷል። ዘግይቶ ምን ውጤት አመጣ? ማህበረሰቡ ወደ ኢኮኖሚው እንዲገባ አድርገዋል። ምን አይታችሁ ነው በጀት የምትለቁት ነው የኔ ጥያቄ። በርካታ ቢሊዮን ብሮችን እንዳጣን ሁላችንም ተባብተናል። አላስፈላጊ የሆነ ወጪ እንደወጣ ካወቃችሁ ዝምታውን ለመመረጣችሁ ነው። በቀጥታ እየተላለፈላችሁ የሚገኘውን አራት ማዕዘን ዜናችን እየተከታተላችሁ ስላላችሁ እናመሰግናለን። ጉዳዮቻችንም ይቀጥላሉ። በአማራ ክልል ለተያዘው የምርት ዘመን የደረሱ 3,112,000 ሄክታር ሰብል መሰብሰቡ ተገለጸ። በክልሉ በህግ ማስከበር ዘመቻ የተሳተፉ ሚሊሻዎችን ሰብል በደቦ ከመሰብሰብ ጀምሮ የተለያዩ እገዛዎችን እያደረጉ ስለመሆኑ የክልሉ ግብርና ቢሮ አስታውቋል። ይህ በእንዲህ እንዳለ በአማራ ክልል በተያዘው የምርት ዘመን 4.2 ሚሊዮን ሄክታር መሬት በተለያዩ ሰብሎች ሊሸፈን ችሏል ያሉት ከባህር ዳር ስቱዲዮአችን በቀጥታ ተጨማሪ ማብራሪያዎችን የሰጡን የአማራ ክልል የግብርናና የሰብል ልማት ጥበቃ ዳይሬክቶሬት ዳይሬክተሩ አቶ አለባቸው አሊጋዝ የምርት ዘመኑ ከአምናው ተመሳሳይ ወቅት ጋር ሲነጻጸር ምርት ለመሰብሰብ የሚያስችሉ ምቹ ሁኔታዎች በመፈጠራቸው የምርት አሰባሰቡ በጥሩ ሁኔታ ላይ እየተካሄደ እንደሚገኝ ነግረውናል። እንደ አማራ ክልል በዚህ አመት ወደ 4.2 ሚሊዮን ሄክታር ነው በተለያዩ ሰብሎች የተሸፈነው። ይሄም አሁን ባለበት ሁኔታ ኦልሞስት ወደ 75% ወይም ደግሞ ወደ 3,112,000 ሄክታር መሬት ተሰብስቧል። እንግዲህ በዚህ አመት ለሰብል ለመሰብሰብ ምቹ ሁኔታዎች ብለን የምንጠቅሳቸው ባለፈው አመት በዚህ ሰዓት ያለ ወቅቱ የዘነበ ዝናብ ነው የነበረው። በዚህ አመት ይሄ ችግር አልተከሰተም። ሌላ ሁለተኛው ነገር ምንድነው? ያው በየአመቱ ኮምባይነር ያስገባን ወደ በተለይ ምስራቅ ጎጃም፣ ምዕራብ ጎጃም፣ አዊ እነዚህ ይጣቀሙ ነበር እና በዚህ አመት ካምናው በተሻለ ሁኔታ አንደኛ በቁጥር በርከት ብሎ ኮምባይነር ገብቷል። ሁለተኛ ቀድሞን በመግባት በኩል የተሻለ ነው የነበረውና በዚህ አመት አርሶ አደሩ አምና የነበሩ ችግሮች ሳይኖርበት ምርቱን በወቅቱ ለመሰብሰብ የቻለበት ወቅት ነውና አሁን ባለበት ሁኔታ ኦልሞስት ወደ ደጋው አካባቢ ካልሆነ በስተቀር እነዚህ ቆላና ወይና ደጋ የሆኑ አካባቢዎች ሰብላቸውን በመሰብሰብና በሰዓቱ ወደ ቤታቸው በማስገባት ያሉበት ሁኔታ ነው ያለው። በምርት አሰባሰቡ ሂደት ላይ ዘመናዊ መሳሪያዎችን ከመጠቀም አንጻር በርካታ ኮምባይነሮች በስራ ላይ ይዋሉ እንደሆኑና ከዚህም ረገድ የአርሶ አደሩ ፍላጎት እንዲሁ መጨመሩን አቶ አለባቸው አሊጋዝ ተናግረዋል። ኮምባይነር ሃርቨስተር የሚገባው ከአጎራባሽ ክልሎች ነው የነበረው እና ያምናው ችግር ምንድነው የነበረ? አንደኛ ዘግይቶ ነበር የገቡት።
ሁለተኛ በመሰብሰብ ሰዓትም ያለቅቶ የሚጥለው ዝናብ ኮምባይነሮቹ እንደልብ ተንቀሳቅሰው ሰብል ለመሰብሰብ ምቹ ሁኔታም አልነበረም። በዚያ አመት ይሄ ችግር ሳይኖር ቀድመው ነው በዚያ አመት የገቡት። በተለይ ምስራቅ ጎጃም ነው ቀድሞ ሰብል የሚሰበስበው። ወደ 82 የሚሆኑ ኮምባይነር ሃርቨስተሮች ናቸው የገቡት። ተመሳሳይ ምዕራብ ጎጃም ከዛ ቀጥሎ የሚሰበስበው ነው 33 እና በእነዚህ በሁለቱ ዞኖች ወደ 115 ኮምባይነር ገብቶ ሰብል የተሰበሰበበት ነው ያለው እና ችግር አልነበረም። በተመሳሳይ በዚያ አመት እንደ ክልል መንግስት የፈቀደውን በተለይ የእርሻ መካናይዜሽን ብድር 30/70 መንግስት ፈቅዶ ነው የነበረው። ይሄንንም ተግባራዊ በማድረግ ወደ 9 ኮምባይነሮች እንደ ክልሉ በአዲስ ተገዝተው ገብተዋል። አምስቱ ከነዚህ ቀደም ከተጠራሁት ከ115 ጋር አብረው በዚያ አመት ስራ የሰሩበት ሁኔታ ነው ያለው። ያምና ደግሞ የነበሩ 10 አሉ። እንደ ክልል 15 ኮምባይነሮች ከዚህ ከ115ቱ በተጨማሪ እንደ ክልል ሰብል የመሰብሰብ ስራ ሰርተዋል። እና በተለይ ይሄንን ቴክኖሎጂ በመጠቀም አርሶ አደሩ ያሳየው ነገር ተነሳሽነት በጣም ጥሩ ነው። እነዚህን በማየት የሚቀጥለው አመት ከዚህ የተሻለ ቁጥር ሊገባ የሚችልበት ነው። ሌላው ምንድነው አምና ይነሳ የነበረው አርሶ አደሩ በተለይ ባላትን የመቁጠር በባላት ቀን ለመሰብሰብ ብዙም ተነሳሽነት አልነበረውም። በዚህ አመት ግን ይሄንን ችግር በመቅረፍ ባላት ቀን ሳይቆጥር አርሶ አደሩ በተከታታይ ሰብል የሰበሰበበት ሁኔታ ነው ያለውና በዚህ አመት የተዘራው ሰብል በሰዓቱ ተሰብስቧል። በሰዓቱም ወደ ቤት ገብቷል። አምና የነበረው የዝናብ ችግር በዚህ አመት አልተከሰተምና በክልሉ የተሻለ ምርት ይገኛል ብለን ነው ተስፋም እናደርገው። በሌላ ዜና በደቡብ ክልል የዘንድሮ የመኸር ምርት ከ93% በላይ መሰብሰቡን የክልሉ የእርሻና ተፈጥሮ ሀብት ልማት ቢሮ አስታወቀ። በእርሻ ወቅት ምርታማነት ሊቀንሱ የሚችሉ ስጋቶች የነበሩ ቢሆንም ይህንን አልፈው የተሻለ ምርት ማግኘት መቻላቸውን የስልጤ ዞን አርሶ አደሮች ተናግረዋል። ሚካኤል ገዙ ከስፍራው ተከታዩን አድርሰውናል። በስልጤ ዞን የዘንድሮ የመኸር ምርት ሙሉ በሙሉ ተሰብስቧል። በዞኑ የሳንኩራ ወረዳ አርሶ አደሮች በእርሻ ወቅቱ የበረሃ አንበጣና ወቅቱን ያልጠበቀ ዝናብ ስጋት የነበረ ቢሆንም ጉዳት ሳያስከትል የተሻለ ምርት ማግኘት እንደቻሉ ተናግረዋል። በኩታ ገጠም የስንዴ ሰብል አመፍተናል። ያም ደግሞ እንደ ስጋት ስንጠብቀው የነበረው አንደኛ የዋግ በሽታ ነበረ። የዋግ መከላከያ መድኃኒት አቅርቦልን ዋግ ተከላክለናል። ቀጣይ ደግሞ አንበጣ መንጋ ነበረ። አንበጣ መንጋንም ተሻግረናል። ቀጣይ የነበረው ወቅቱን ያልጠበቀ ዝናብ ነበረ። ያም ደግሞ ተሻግረነው አልሐምዱሊላህ። አሁን 0.5 ሄክታር ነበር ዘራሁት። እንደኔ 30 ኩንታል ያስቻለሁ ከ0.5 ሄክታር። በጣም አሪፍ ምርት የዘንድሮ ተገኘ። አብዛኞቹ የዚህ አካባቢ አርሶ አደሮች ኩታ ገጠም የአስተራረስ ዘዴ የሚከተሉ ሲሆን የደረሱ ሰብሎቻቸውን በኮምባይነር መሰብሰብ ችለዋል። በዚህም የምርት ብክነትን ለመቀነስ ከማገዝ ባለፈ በአጭር ጊዜ ውስጥ ምርት በመሰብሰብ ለሌሎች የበጋ ወራት የእርሻ ስራዎች ዝግጁ እንዲሆኑ እንዳስቻላቸውም አስረድተዋል። ኮምባይነር በአንድ ቀን ኮምባይነር አንስቶ ያለ ብክነት በኩንታል አስገብተን ቤት እያስገባን ያለ ነው። የኮምባይነሩም ሆኖ አሁን ተረፈ ምርቱ መጠናቀን ወደ ሌላ አሁን ዝናቧን ካገኘን ወደ መስኖ መግባት ነው። በልግና ቦሎቄ የምንዘራ ማሳ ነው፣ ይታረሳል ማለት ነው። አሁን ዝናብ ካገኘን በክልሉ በ2012-13 የመኸር እርሻ 93.5% ምርት መሰብሰብ መቻሉን የደቡብ ክልል እርሻና ተፈጥሮ ሀብት ልማት ቢሮ ምክትልና የእርሻ ዘርፍ ኃላፊው አቶ ዳንኤል ዳምጠው ገልጸዋል። እስካሁን ባለው ደረጃ ላይ ወደ 1,090,000 ሄክታሩ ምርት የተሰበሰበበት ሂደት ነው ያለው። ይሄ በፐርሰንት ወደ 93.5% ምርት የተሰበሰበበት ሂደት አለ። የተወሰነው የቀረው ወደ 6.5% የሚጠጋው በተለይም ዘግይተው ምህር የሚዘሩ አካባቢዎች፣ በጣም ደጋ የሆኑ አካባቢዎች እና በእነዚህ አካባቢዎች ብቻ የቀረ ምርት ካልሆነ በስተቀር አብዛኛው የክልላችን አካባቢዎች ላይ ምርቱ ባስቀመጥ ነው እቅድ መሰረት የማንሳት ስራዎች ተሰርተዋል። የዝናቡ መጠን እየተስተካከለ መሆን ጋር ተዳምሮም ጥሩ ምርት ለማግኘት እንደተቻለ ተናግረዋል። ተመጣጣኝ የሆነ ዝናብ ዘንድሮ በመኖሩ፣ ሁለተኛ ደረጃ ደግሞ ከግብርና ግብዓት አቅርቦት ጋር ተያይዞ በዘንድሮ ዓመት ከፌዴራል ግብርና ሚኒስቴርም ጋር በጋራ በመሆን አስቀድሞ ነበር ወደ ሁሉም አካባቢዎች ላይ የማዳበሪያ አቅርቦት የማድረስ ስራ ወይ ደግሞ ስርጭቱን በጊዜ የማሰራጨት ስራ የተሰራው። ከዛ በተረፈ ደግሞ የምርጥ ዘርም አቅርቦትም ቢሆን በተገቢው መልኩ ወደ ሁሉም አካባቢዎች ላይ 100% ፍላጎትን ያሟላ ባይሆንም ግን ከባለፉት ዓመታት በተለየ መልኩ ለሁሉም አካባቢዎች ላይ በጊዜ እንዲደርስ የማድረግም ስራዎችም የተሰሩበትም ዓመት ነው ብሎ መውሰድ ይቻላል።
የብርሃን በጣና ወቅቱን ያልጠበቀ ዝናብ በመርታማነት ላይ ላሳድሩ የሚችሉትን ተጽዕኖ ለመከላከልም የቅድመ ትንበያ መረጃዎችን ተከትሎ በተከናወኑ ስራዎች የከፋ ጉዳት አለመድረሱም ተገልጿል። አሁን የብርሃን በጣው የተከሰተባቸው አካባቢዎች ላይ በአብዛኛው ምርት ሙሉ በሙሉ ያልተነሳባቸው አካባቢዎች ከመሆኑ ጋር ተያይዞ የመከላከል ስራው ምርቱን እንዳይጎዳ ሰፊ ጥረት እያደረግን ያለንበት ሂደት ነው ያለው። በመርሻው ከአምናው ተመሳሳይ ቁጥር ጋር ሲነጻጸርም የ9 ሚሊዮን ኩንታል ተጨማሪ ምርት ይጠበቃል። ሐዋሳ ዩኒቨርሲቲ ከአካባቢው ማህበረሰብ ካዋቀረው የሰላምና የጋራ ምክር ቤት ጋር በጋራ ሆኖ እየሰራ መሆኑን አስታወቀ። ሰላማዊ የመማር ማስተማር ሂደቱን ለማጠናከር በዩኒቨርሲቲው ከተማሪዎች ጋር በቅርበት እየተሰራ ስለመሆኑም ተገልጿል። የኢትዮጵያ ዜና አገልግሎት ዘገባን ሀብታሙ ደባሱ እንደሚከተለው አጠናቅሮታል። የሐዋሳ ዩኒቨርሲቲ ፕሬዝደንት ጽህፈት ቤት ኃላፊ አቶ አየለ አዳቶ ለኢዚያ እንደገለጹት ባለፉት አመታት ልዩነት ላይ ብቻ በማተኮር ሲዘወር በነበረው ፖለቲካና ስርዓት ዩኒቨርሲቲዎች ድረስ በመዝለቅ ተማሪዎች ላልተገባ ግጭት ሲዳረጉ ቆይተዋል ብለዋል። በዚህ ምክንያት በበርካታ የሀገሪቱ ዩኒቨርሲቲዎች ላይ ይስተዋል የነበረው የጸጥታ መደፍረስ ችግር በሐዋሳ ዩኒቨርሲቲም እንደነበረም አስታውሰዋል። ይሁን እንጂ ዩኒቨርሲቲው ከሚመለከታቸው አካላት ጋር በመቀናጀት ለችግሮቹ ፈጣን ምላሽ እየሰጠ መቆየቱን አስረድተዋል። በሀገራችን በተለይ ከሰላም ጋር የተነሱ ችግሮች በርካታ እንደሆኑ እናውቃለን። በርካታ ችግሮች ተከስተዋል። በተከሰቱ ችግሮች ውስጥም ምናልባት አልፎ አልፎ ወደኛም የሚወረወሩ ነገሮች አሉ። ጥቂት ነገሮች ፍጹም ንጹህ ነው ማለት ሳይሆን ጥቂት ነገሮች ይወረወራሉ። ነገር ግን ፈጥነን የምንወስደው የተቀናጀ እርምጃ ዩኒቨርሲቲያችን ሰላማዊ እንዲሆን እስካሁን ድረስ ባለነው ሂደት ውጤታማ እንዲሆን አድርጎናል። ለመማር ማስተማር ሂደቱም የዩኒቨርሲቲው ማህበረሰብ፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የአስተዳደር ሌሎችም አካላትን ያካተተ የጋራ ምክር ቤት ማዋቀሩን ኃላፊው አስታውቀዋል። የአካባቢውን ማህበረሰብ አብሮ ያዘ፣ የከተማ ወጣቶችንም ጭምር ያዘ። ከሁሉም ክፍለ ከተማ በተለይ የኛ ኮሌጅ ካለበት ክፍለ ከተማ የተወጣጡ የወጣቶች ፎረም አባላት ያሉበት፣ የጸጥታ አካል ያለበት፣ ሌሎች አገልግሎት ተቋማት ያሉበት፣ ለምሳሌ እንደ ቴሌ ኤልፓ ውሃ አገልግሎት ያሉበት፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ያሉበት፣ ከሁሉም ቤተ እምነት ደግሞ ተወካዮች ያሉበት። ምክንያቱም ቤተ እምነት ውስጥ ተማሪዎቻችን አብዛኛው በቤተ እምነት የታቀፉ ስለሆኑ ያሉበት ጠንካራ የሆነ ምክር ቤት አዋቅረናል። ከጋራ ምክር ቤቱ አባላት መካከል የደቡብ ወንጌላውያን አብያተ ክርስቲያናት ህብረት የቦርድ ሰብሳቢ ፓስተር ጌቱ አያሌው በሰጡት አስተያየት ዩኒቨርሲቲዎች ለሀገር ለወገን የሚጠቅም ትውልድ መገንቢያ እንጂ የፖለቲካና የልዩነት መድረኮች ማራመጃ ሊሆኑ አይገባም ብለዋል። ዩኒቨርሲቲው የሰላም የመማማር ቦታ ሆኖ ተማሪዎችም ደግሞ ወደ ጥሩ ደረጃ እንደ ልጆቻችን አግዘናቸው በሙያቸው ተምረው ሀገርን እና ህዝብን እንዲያገለግሉ እንረዳለን፣ እናግዛለን፣ እናስተምራለን። የዩኒቨርሲቲው የተማሪዎች የሰላም ፎረም ፕሬዝዳንት ተማሪ ያሱ ጋልፋቶ ሰላምን ማስጠበቅ የአንድ አካል ብቻ ስራ ባለመሆኑ ሁላችንም የድርሻችንን ልንወጣ ይገባል ብለዋል። ቀጥታ ትኩረታቸውን ትምህርት ላይ ብቻ እንዲያረጉ፣ አላማቸውን ብቻ እንዲያሳኩ፣ የመጡበትም አላማ ትምህርት እንደሆነ በተለያየ ነገር ውስጥ ተዘፍቆ ሌላ ውስጥ እንዳይገቡ ብቻ አላማቸውን ትኩረት አድርጎ እንዲጨርሱና እንዲሰሩ የማድረግ ነገርን ነው የምንሰራው። ይህም ተማሪው ትምህርቱ ላይ ብቻ ትኩረት አድርጎ የመጣበትን አላማ በማሳካት እንዲመለስ ወሳኝ መሆኑን ተገልጿል። የእንጂባራ ዩኒቨርሲቲ ወደ አካባቢያቸው በመምጣቱ በዘመናዊ ግብርና ተጠቃሚ ስለመሆናቸው የልማት ተነሻ አርሶ አደሮች ተናገሩ። ከልማት ተነሻ አርሶ አደሮች ባሻገርም በቴክኖሎጂ ሽግግር አርሶ አደሮችን ተጠቃሚ ለማድረግ እየተሰራ እንደሚገኝ ዩኒቨርሲቲው አስታውቋል። ባልደረባችን ራሄል ፍሬው ዘገባውን ልካልናለች። ወጣቱ በተዋሲውን በእንጂባራ ከተማ በግብርና ከሚተዳደሩ ቤተሰቦች ተወላጅ ነች። የእርሻ አካባቢያቸው ለእንጂባራ ዩኒቨርሲቲ ግንባታ ሲመረጥ በጊዜው የተከፈለው ካሳ አነስተኛ መሆንና በአያያዝም ችግር ከቤት መስሪያነት ባለማለፉ ችግር ላይ ወድቀው እንደነበር ትገልጻለች።
የእንጅባራ ዩኒቨርሲቲ ለልማት ተነሻርሶ አደሮችና ቤተሰቦቻቸው ከቀጥተኛ ቅጥር በተጨማሪ ተደራጅተው ወደ ዘመናዊ ግብርና እንዲገቡ በማድረጉ ተጠቃሚ መሆኗን ወጣቱ በትዋሲውን ተናገራለች። አንዳርሶ አደር በቃ መጀመሪያ ላይ ተስፋ ቆርጠን በቃ መሬት የለንም በሚል በጣም ተስፋ ቆርጠን ነበር። አሁን ላይ ይሄ ሲሰጠን ለኛ አሪፍ ቻንሳችን ነው። በጣም ደስ የሚል እድል ነው። ያው የዶሮች እንቁላልም እየሸጥን ነው። አትክልት ነፍራፍሬ ያው ስታውን መሸጥ ባይደርስም ያው ሊሸጥ ነው አሁን ላይ። ያው ያሳ ደግሞ ገና ይገባልናል ተብለናል። አርሶ አደር ጸጋይ ሰውነት የእንጅባራ ዩኒቨርሲቲ ሲመሰረት የእርሻ መሬቱን ለዩኒቨርሲቲው ግንባታ አበርክቷል። ስልጠና በደንብ ወስደን ከማን ወነ ሰላም ባህር ዳርም ሄደን የዶሮ አያዝ እንዴት እንደሆነ የአትክልትና ፍራፍሬ እንዴት እንደሆነ ወስደው ባለሙያ ጭምር እኛ ጋር ሄደው በደንብ አሰልጥነው አይተን በተግባርም በቴዎሪም አይተን መተን ያው አሁን እዛ ያየነውን በተግባራዊ እያደረግን አሁን ጀምረዋል። እንኳን እየጣሉ ነው። በእንጅባራ ዩኒቨርሲቲ መምህርና የተደራጁ የልማት ተነሻ አርሶ አደሮችን የግብርና ስራዎች የሚደግፉት አቶ አበበ መለሰ አርሶ አደሮችን ከልማቱ ተጠቃሚ ማድረግ ለሌሎች የልማት ስራዎች ተቀባይነት መነሻ የሚሆን ነው ይላሉ። እነዚህ ህብረተሰቡንም በማይጎዳ መጠን በተመሳሳይ አስር ሰው ይሁንን ውነው ነው ወደ ስራ የገቡ። ዩኒቨርሲቲው መነሻ ካፒታልና ዶሮዎችን ግባቶችን አስገባ። ከተማ አስተዳደሩ ቦታውን ሰጠና በአስር ሰው የተጀመረ ለለቱ እንትናቸው ካፒታላቸው ውስጥ የሚያርግ ዝግ ሆኖ ሳይከፋፈሉ የተወሰነ ታይም ቆዩና አሁን አካውንታቸው ላይ 100 ሺህ ብር በላይ አለ። ዩኒቨርሲቲው ተደራጅተው ወደ ዘመናዊ ግብርና የሚገቡ አርሶ አደሮችን ጨምሮ ሁሉም አርሶ አደሮችን በቴክኖሎጂ ሽግግር ተጠቃሚ ለማድረግ እየተሰራ እንደሚገኝ የዩኒቨርሲቲው የማህበረሰብ አገልግሎት ዳይሬክተር ወይዘሮ መልካም አባቴ የሚናገሩት ለአርሶ አደሩ ከነዚህ የበቆሎ መፈልፈያዎችን ገዝተን ማሰራጨት የቴክኖሎጂ ሽግግር እንሰጣለን ለእነዚህ በቆሎ አምራች ፖቴንሻል ወረዳዎች ለሚባሉ። ለኢቲቪ ራሄል ፍሬው እንጅባራም። የኤሌክትሪክ አገልግሎት ባለመኖሩ ከኑሯቸውን ባሻገር የጸጥታ ችግር እያጋጠማቸው መሆኑን በፍኖተ ሰላም ከተማ አስተዳደር የሚገኙ ነዋሪዎች ተናገሩ። የአማራ ክልል የኤሌክትሪክ አገልግሎት ጽህፈት ቤት በበኩሉ የመብራት መቆራረጥ ችግሩን ለመፍታት የእቃ ግዢ እያከናወነ ስለመሆኑ አስታውቋል። ይመራደም የአመታት የመብራት አገልግሎት ጥያቄያቸውን ይመልሳሉ ተብለው ተስፋ የተጣለባቸው በምዕራብ ጎጃም ዞኗና ከተማዋ ፍኖተ ሰላም ከተማ ዳርቻ ላይ ለሚገኙ ነዋሪዎች የተተከሉት እነዚህ የኤሌክትሪክ ምሰሶዎች ያለ መስመር ዝርጋታ ቆመው ቀርተው ነዋሪዎችም ለምሬት ተዳርገዋል። በየጊዜው ጥያቄ እናቀርባለን። ካሳው ከተከፈለ በኋላ የመብራት ተጠቃሚ አልሆንም እስካሁን ድረስ። እንዲሁም አሁን ግንቦት ላይ ባለፈው አቤቱታ ህዝቡ ተንከሳቀሰና አቤቱታ ሄደ። አቤቱታ ሲሄድ ግንቦት 2012 ላይ እቺን ፖል ተተከለች። እቺ የምትታዩ ፖል ማለት ክፍያ ፈጽመን ደረሰኝ ተሰጠን። እስካሁን ድረስ ግን የመብራት ተጠቃሚ አይደለንም። እኔ ከዚህ ቦታ ላይ ከመጣሁ ወደ 14 ዓመት አካባቢ ነው የሆነኝ ከመከላከያ ከወጣሁ እና እስከዚያ ድረስ በተለያዩ መስሪያ ቤቶች ጥያቄያችን እየዘረጋን ነበረ። እስካሁን ድረስ መፍትሄ አልተገኘም። ረጅም ጊዜያትን በተስፋ የቆዩት የአካባቢው ነዋሪዎችም ታዲያ የመብራት አገልግሎት ባለመኖሩ ኢኮኖሚያዊና ሌሎች ጉዳቶችን እያስከተለባቸው መሆኑን ተናግረዋል። መብራት ባለመኖሩ እንግዲህ እዚህ ላይ ስራ አጥ ወጣት ብዙ መፍጠር የስራ እድል መፍጠር የምንችለውን ጣውላ ቤትም ጸጉር ቤትም ምንም እንትን የሚሰሩ ትምህርታቸውን ጨርሶ ያቋረጡ ተማሪ ከተማ ነው ተሻግሮ ተከራይቶ የሚሰሩ ከዚያ ውጭ ደግሞ የጸጥታ ችግርም ሆኗል። መብራት ባለመኖሩ አራራ ድልድይ ያለ ወደ 3-4 ወንድሞች እየወደቁብን ጧት ተገኝተዋል። እዚያው ላይ እየተዘረፈ እየሞቱ ይሄ ምንድነው? የመብራት ችግር መኖር ነው። ብርሃኑ ብቻ አይደለም፣ ኢኮኖሚም ወደ ኋላ እንድንቀር ትልቅ እንቅፋት ሆኗል። እናንተም እንደምታውቁ በመብራት ላይ ብዙ ነገር እንደሚሰራ ታውቃላችሁ። ከዚያ አኳያ በቃ ኋላ ቀር የሆነች ወይም ደግሞ ከተማዋ በዞን በወረዳ ደረጃ እንኳን ብትኮን በከተማ ክልል ውስጥ የተባለች ከዚያ 4-10 ዓመት በፊት ነው። የፍኖተ ሰላም ከተማ የኤሌክትሪክ አቅርቦት ነገር ከነዋሪዎች እስከ ኢንቨስትመንት ድረስ ትልቅ ማነቆ ሆኖ የከተማዋን እድገት ክፉኛ ጎድቶታል የሚሉት የፍኖተ ሰላም ከተማ ምክትል ከንቲባ ደሳለኝ ካሳሁን ችግሩን ብናሳውቅም ተግባራዊ ምላሽ ማግኘት አልቻልንም ይላሉ። አራራ ብለን ከምንጠራው ወንዝ አጠገብ ቡፈር ኤሪያ የሆነ በጣም ግሪን የሚያምር አካባቢ ነው ያለው። እዛ አካባቢ መብራት መግባት አለበት በሚል ለመብራት ኃይል ወደ 1.8 ሚሊዮን ብር ከፍለን ይኸው 4 ዓመት ሆኖታል ሰርቪሱን ማግኘት አልቻልንም። ፖሎ ተዘርግቷል እንትን ማን ነው ተተክሏል፣ ነገር ግን ገመዱ አልተዘረጋም አልተለኮሰም፣ ስራው ፕሮፐርሊ አልተሰራም። መሰረታዊ ችግሮች ነው ያሉት።
በሌሎች የክልሉ ከተሞችም እንዲህ አይነት ችግር አጋጥሞናል የሚለው የአማራ ክልል የኤሌክትሪክ አገልግሎት ጽፈት ቤት በበኩሉ የኤሌክትሪክ መስመር ዝርጋታውና አገልግሎቱ የዘገየው በጥሬ ዕቃ ግዢ ችግር መሆኑን ገልጾ በቀጣይ ግን በጥያቄው ቅደም ተከተል መሰረት ምላሽ ለመስጠት ይሰራል ብሏል። ፖል ያቆመናቸው በአብዛኛው በአንዳንድ እንትኖች ላይ ፖል የቆሟሉ። ለነዚህም ፖሎች ካቆምነ በኋላ የሚፈልጉት ሌላ ተጨማሪ ቀዎች አሉ። እነሱንም በምን ምን ያስፈልጋል በሚነጥለን ግዢ ፕሮሰስ ላይ ነው ያለ ነው። እንደ ማዕከል የቃቅርቦት አለ በሚፈለገው ደረጃ ማዕከልን በማዕከል ደረጃም ቢሆን ግዢ ፕሮሰስ ላይ ያሉ አሉ። በአብዛኛው የማህበረሰቡን ጥያቄ የክልሎችን የየክልሎችን የተለያዩ ክልሎችን ጥያቄ ተወስዶ ግዢ እየተፈጸመ ያለ አለ። እንደ ክልልም በራሳችን ግዢ እየፈጸምናቸው ያላሉ። እነዚህ ቀዎች እንደገቡልን አብዛኞቹን የመንደር ማስፋፊያዎችን ምላሽ የምንሰጣቸው ነው የሚሆነው። ይህን ስናደርግ ግን ዌይቲንግ ሊስት ማለት ቅደም ተከተሏቸውን መሰረት አድርገን ነው የሚሆነው። ለኢቲቪ ይመራደም ፍኖተ ሰላም። የተዛባ የአመጋገብ ስርዓት የጤና ችግር ከመሆን አልፎ ማህበራዊና ኢኮኖሚያዊ ቀውስ የሚያስከትል በመሆኑ ልዩ ትኩረት ሊሰጠው እንደሚገባ በጋምቤላ ክልል የሚሰሩ የጤና ባለሙያዎች ይናገራሉ። የክልሉ ጤና ቢሮ በበኩሉ ከስርዓተ ምግብ አለመመጣጠን ጋር ተያይዞ ሊከሰት የሚችሉ ችግሮችን ለመቀነስ ከአራት ሚሊየን ብር በላይ መድቦ እየሰራ ስለመሆኑ አስታውቋል። ሚፍታህ አብዱልቃድር ዝርዝሩን አድርሶናል። ያልተስተካከለ የአመጋገብ ስርዓት ምንም እንኳን ዓለም አቀፍ ችግር ቢሆንም ተጽዕኖው በደሃ ሀገራት ላይ እንደሚበረታ ይነገራል። ዝቅተኛና መካከለኛ ገቢ ባላቸው ሀገራት ከሶስት ህጻናት አንዱ ከተመጣጠነ የምግብ እጥረት ጋር ተያይዞ በሚከሰቱ በሽታዎች እንደሚጠቃ ጥናቶች ያመለክታሉ። ለመሆኑ እንደ ሀገር የስርዓተ ምግብ ችግር አሳሳቢነት በምን ደረጃ ላይ ነው ስንል በጋምቤላ ክልል በፑኝዶ የመጀመሪያ ደረጃ የገጠር ሆስፒታል ጎራ ብለን ሜዲካል ዳይሬክተሩን ዶክተር ማንዴላ አህመድን አነጋግረናል። በአብዛኛው ኢትዮጵያ ውስጥ የሚታየው የማክሮ ኒውትሪንት እጥረት ህጻናት ላይ በተለይ ከአምስት ዓመት በታች ባሉ ወደ 22% የሚጠጉት ወደ ሆስፒታል ወይም በአጣዳፊ የምግብ እጥረት እጦት ችግር ወይም ሳም በምንለው ሲቪየር አኪት ማልኒትሪሽን በሚለው ወደ ሆስፒታል ይገቡና ተኝተው መታከም ደረጃ ይደርሳሉ። የማህበረሰቡ የአመጋገብ ስርዓት ከተዛባ በጤና ላይ ምን አይነት ችግር እንደሚያስከትል የተናገሩት ደግሞ በክልሉ የጤና ቢሮ የስርዓተ ምግብ ባለሙያው አቶ ዘይድ ጀማል ናቸው። መቀንጨር የምንለው አንድን ህፃን ካለው ከእድሜው አንጻር ቁመቱ ጤናማ ካልሆነ በዚች ባሉት አምስት ዓመታት ውስጥ አንዱ የስነ ምግብ ችግር ብለን እንለዋለን። ሌላው አንድን ህፃን ካለው ከቁመቱ አንጻር ያለው ክብደት ጤናማ ሳይሆን ሲቀር የሚከሰት በዛ ልንለካው የምንችለው አለ። በሶስተኛው እነዚህ እድሜያቸው ከአምስት ዓመት በታች የሆኑት የስነ ምግብ ችግር አንደርዌይት የምንለው አለ። በኢትዮጵያ ከ100 ህጻናት 38 ያህሉ በስነ ምግብ ችግር ለመቀንጨር ለአካልና ለአእምሮ እድገት ውስንነት ሲዳረጉ እንደነበርና አሁን ላይ ችግሩን ወደ 29 ህጻናት ዝቅ ማድረግ መቻሉን አቶ ዘይድ ተናግረዋል። ይሁን እንጂ ግን ችግሩ ከጤናም አልፎ በትምህርትና በምርታማነት ላይ ከፍተኛ ማነቆ እየሆነ መምጣቱን የስነ ምግብ ባለሙያው ገልጸዋል። በስነ ምግብ የሚጎዳ ህፃን ወይም ደግሞ ጄኔሬሽን በበዛ ቁጥር ውጤታማነቱ በየዘርፉ ያው እንደዚሁ ይቀንሰዋል ማለት ነው። የስነ ምግብ መዛባት የጤና ስጋት ከመሆኑም በላይ የሚያስከትለው ማህበራዊና ኢኮኖሚያዊ ቀውስ እጅግ አሳሳቢ በመሆኑ በጋምቤላ ክልል በችግሩ መፍትሄ ላይ ባለድርሻ አካላት ምክክር አድርገዋል። የክልሉ ርዕሰ መስተዳደር ተወካይ አቶ ቶማስ ቱት በመድረኩ ላይ ባደረጉት ንግግር መንግስት የችግሩን አሳሳቢነት ለመቀነስ የስርዓተ ምግብ ፖሊሲ ማዘጋጀቱን ገልጸዋል። የስርዓተ ምግብ ስራችን የሚታ አመት የልማት ግቦች ለማሳካት ላስቀመጥነው አቅጣጫ ወሳኝ አስተዋጽኦ ያደርጋል። የክልሉ የጤና ቢሮ ኃላፊ አቶ ሮት ጋትዌች ከስርዓተ ምግብ መዛባት ጋር ተያይዞ በክልሉ የሚስተዋለውን የጤናና ተጓዳኝ ችግሮች ለመፍታት በተያዘው አመት ብቻ ከአራት ሚሊዮን ብር በላይ የመንግስት በጀት መመደቡን ገልጸዋል። በክልላችን በያዝነው አመት ወደ 4.4 ሚሊዮን የሆነ ሀብት ከመደበኛ የመንግስት የገንዘብ ምንጭ ተመድቦ ወደ ስራ ተገብቷል። በኢትዮጵያ የስርዓተ ምግብን ችግር ለመቀነስ ከተቻለ ጤናማና አምራች ዜጋ ከመፍጠር ባሻገር በአንድ አመት ብቻ ሀገሪቱ ተጓዳኝ በሽታዎችን ለማከም የምታወጣውን በርካታ ሚሊዮን ዶላር ለሌሎች የልማት ስራዎች ማዋል እንደሚቻል በምክክር መድረኩ ላይ ተገልጿል። ለኢቢሲ ለተጠናከረው ሪፖርት ሚፍታህ አብዱልቃድር ከጋምቤላ። ይህ አራት ማዕዘን ዜናችን በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ